ተመልካቾቻችን የጅ ከምን ሰዓታችን ላይ ነው የምንገኘው ዛሬ ጅ ከምናችን መጽሐፍ ላይ ነው ትኩረት የሚያደርገው ከዚህ በፊት የኤልያስ መልካ የህይወት ጉዞ ላይ ትኩረት የሚያደርገውን የከተማ መናኝ የተሰኘ መጽሐፍ ጽፎ ለአንባቢያን አብቅቷል ከዛ ባለፈ ደግሞ በሬዲዮ ደግሞ ኤፍኤም አዲስ ላይ ተሳን በዜማ በተሰኘው የሬዲዮ ፕሮግራሙ ታቁታላችሁ ጋዜጠኛና ደራሲ ይነገር ጌታቸው አዲስ መጽሐፍ ይዞ መጥቷል ጠመንጃና ሙዚቃ የተሰኘ በርካታ ጉዳዮችን የሚዳስስ ጥልቅ መጽሐፍ ነው ከዚህ መጽሐፍ ጀርባ ያሉ ጉዳዮችን አንስተን እንጫወታለን ይነገር እንጋበዝ አድርገው አግኝቻለሁ ይነገር እንዴት ነህ እንዴት ነህ ሶፊ ሁሉ ሰላም እግዚአብሔር ይመስገን ትላንትና በሀገር ፍቅር ቲያትር ቤት በጣም በርካታ የጥበብ ሰዎች በተገኙበት ጠመንጃና ሙዚቃ ተመርቋል እንዴ ነበር ስሜቱ ከዛን ጀምር በጣም ቆንጆ ነበር የተለያዩ ሰዎች እንግዲህ በእለቱ ተገኝተው እንደተመለከትከው ያው የኢትዮጵያ ሙዚቃ በጥቅሉ ደግሞ የኢትዮጵያን የማህበረሰብ ታሪክ ለማንበብ ጉጉታቸውን የገለጹበት ስነ ስርዓት ነበር ብዬ ነው የምወስደው ስለዚህ ሁሉም በሚችለው መድረኩ ላይ ለመገኘት ሐሳቡን ለመግለጽ ደስታውን ለመግለጽ ሞክሯል ግቢ ውስጥ የነበረውም ስሜት ቆንጆ ነውና ያው ጽፈህ እንደዚህ ሲሆን ደስ ይላል ከዚህ በኋላ ደግሞ አንብበው ሐሳቦቻቸውን ሲሰጡ ይበለጠ በጣም መጽሐፍ ህይወት ይኖራል ይባላል ስለዚህ ዋናው ህይወቱ የሚዘራው ከዚህ በኋላ ነው ከዚህ በፊት ላምባቢያን ካደረስከው የከተማው መናኝ ቀደም ተብሎ ተጽፎ የተዘጋጀ ስራ እንደነበረ ሰምቻለሁ ትክክል ነው የከተማው መናኝ የተጻፈው አጋጣሚ ብዙ ጊዜ ለመግለጽ ሞክሬያለሁ በጣም ረጅም ጊዜ ወሰደውና ብዙ ለማየት ለማንበብ የሞከርኩበት ስራ አሁን የወጣው ጠመንጃና ሙዚቃ የተሰኘው ነው ምናልባት ወደ 7 8 አመት የወሰደ ስራ ነው ያው 7ቱንም አመት እየተሰራ ሳይሆን አንድ አፍታ ተጀምሯል ሌላ ጊዜ ተሰራ የሆነ ጊዜ ሰነት ታገኝ ተጨምርበታል ያስተካከልከው ያው መጽሐፍ ብዙ ጊዜ መጽሐፍ ብቻ ሳይሆን የጥበብ ስራ ከጅ ካልወጣ ያልቅ ስለዚህ የሆነ ነገር ተጨምራል ተቀንሳል በዛ መንገድ በጣም ረጅም ጊዜ ቆየ ነው ብዙም ደግሞ ዘርፉም ብዙ የተጠና አይደለም እንደምታቀው በዛ ረዘም ያለ ጊዜ ወሰደ መጽሐፍ ነው የሆነ ሆኖ ግን ይሄ መጽሐፍ ከከተማ መናኝ መጽሐፍ አስቀድሞ ያለቀ ነው እንደውም የከተማው መናኝ መጽሐፍ መግቢያ ላይ አንድ ሸኛ ሐሳብ ጽፌ ያለው ወደዚህኛው መጽሐፍ ምሸኝ ኤልያስ መልካ ይሄንን ጠመንጃና ሙዚቃ እንዲታተም ይፈልግ ነበር ለዲያሊሲስ ከሚያወጣው ወጭ ላይ ቀንሶ ቢያንስ ኢትዮጵያ የቀደመው ሙዚቃ ባለውልታዎች መታወስ አለባቸው ብሎ ያምን ነበር ያ ሳይሆን ቀረና እሱም አልፎ ሌሎችን የማስተዋስ ፍላጎቱ እሱን በማስተዋስ ቀደመ ሚል መንደርደር ያስቀምጨ ነበር ስለዚህ የከተማው መናኝ በእንደዚህ አይነት መንገድ ውስጥ ሌሎችን ለማስተዋስ ለማጉላት የሚፈልግ ሰው እሱ ሊከበር ይገባዋል በሚል የተወለደ ሐሳብ ነው መነሻውና ዋናው መሰረቱ ጠመንጃና ሙዚቃ ነው እንዳልኩ ረጅም ዘመናት ረጅም ጊዜያት የፈጀ ነው የተንጠባጠበ ብሎ ልቀቀይ ብዬው አሁን ወጣለ ገፍቼው ወጣለ የትኛውን ዘመን ሙዚቃ ውስጥ ላይ ነው ያተኮረው የትኛውን ጊዜ የሚያስታውሰን ነው እስቲ አጠቃላይ ይዘቱን በተመለከተ አውራይ እስከ 1966 ነው ጠመንጃና ሙዚቃ ለማንሳት የሚሞክረው እንዳልኩ ዋና ትኩረቱ በሙዚቃችን ውስጥ የኢትዮጵያን ታሪክና ፖለቲካ የኢትዮጵያን ማህበረሰባዊና ባህላዊ ታሪኩን በአዲስ መንገድ ለማየት መሞከር ነው ልብ ባልተባሉ ግንኙነቶቻችን ውስጥ ልብ ባልተባሉ የሙዚቃ የለት ተለት ደግሞ በጥቅሉ የኦርኬስትራዎች ግብግብ ውስጥ ያሉ ትርምሶች የኢትዮጵያን ፖለቲካ የኢትዮጵያን ታሪክ እንዴት ስለውታል የሚለውን ነገር ለመግለጽ ነው የሚሞክረውና ዋና ጭብጡም የሆነው ይሄ ነው ታሪክና ፖለቲካን በኢትዮጵያ ሙዚቃ ውስጥ ለመዳሰስ ለመፈተሽ መሞከር ነው ብዙ ጊዜ ከላይኛው ወይም ከነገስታቱ ከላይኛው መደብ በሚነሱ ታሪኮች ውስጥ የነበሩ ጊያዎችን የነበሩ ትግሎችን ሰምተናል አሁን ደግሞ እስኪ ከሙዚቃና የማህበረሰቡን ታሪክ ምናገኘው በኪኑ ውስጥ ነው የተርታውን ህዝብ ታሪክ ምናገኘው በኪኑ ውስጥ ነው ስለዚህ ተርታው ህዝብ ደግሞ የኢትዮጵያ ታሪክ ውስጥ ምን መልክ ነበረው የሚለውን ነገር በየሙዚቀኞቹ በሙዚቃ ስራዎቻቸውና ሙዚቀኞቹ በህይወታቸው ውስጥ በነበራቸው መልክ ውስጥ እሱን ለማየት የተሞከረ ነውና ይሄ ሀገር ብዙ የዝምተኛ ጀግኖች ሀገር ነው ብዬ አምናለሁ
ብዙ ትልልቅ ጀግኖች አሉ ታገር ነው ይታወቃል ስለ ትልልቆቹ ይብዛም ይነስም ለማውራት ሞክረናል መግባባታችን ምን ያህል ነው የሚለው እንዳለው ሆኖ ግን ይሄ ሀገር ደግሞ የትልልቆቹ ጀግኖች ብቻ ሳይሆን ዝምተኛው ነው ከትልልቆቹ ያልተናነሰ በለተለት ይሄን ሀገር ያቆሙ ሰዎች ሀገር ነውና ጠመንጃና ሙዚቃ ዋና ይዘቱ ኢትዮጵያን ያቆሙ ልብ ያላልናቸው ዝምተኛ ታሪኮች መቀስቀሻ ሰነድ ወይም ድርሳን ነው ብያምናለሁ። ሽፋኑ ላይ ያለው ምናልባት እንግዲህ ተመልካቾች የሚያዩት ይሆናል ብያምናለሁ። ሽፋኑ ላይ ያለው ሰው ጠመንጃውን አስቀምጦ ፒያኖ ላይ እየተቀመጠ ነው። ይሄ ሰው ሙዚቃውን ሲጨርስ ጠመንጃ አንግቶ የሚወጣ ሰው ነው ማለት ነው። ጠመንጃ አንግቶ የሚወጣው ስለ ኢትዮጵያ ነው፣ ስለ ነጻነት፣ ስለ አንድነት ወይም ደግሞ ስለ ተሻለ ነገ በማሰብ ይዞ የሚወጣ ሰው ነው ማለት ነው። አመጣጡም ጠመንጃ ይዞ መጥቶ አንዴ ሙዚቃ የሚጫወት ሰው ነው። ይሄን ሰውዬ ጠመንጃ ያዥ ነው፣ ሙዚቃ ተጫዋች ነው። ስለዚህ ሐሳቡ ይሄ ነው። ጠመንጃና ሙዚቃ ፒያኖን ተደግፎ ነው ጠመንጃ የቆመው። ጠመንጃው ፒያኖ ላይ ወድቋል። ስለዚህ ፖለቲካችን ሙዚቃችን ላይ ወድቋል። በተመሳሳይ ደግሞ እንዳልኩ ትልቁ ፒያኖ ትልቁ ሐሳብ ደግሞ በተመሳሳይ ያኛውን ጠመንጃውን እንትን ብሏል። ሰውየው ሁለቱን ያስታረቀ ነው። ስለዚህ እኛ ሀገር የኪነጥበብ ሰዎች በተለይ ደግሞ ሙዚቃ ላይ ያለውን ነገር ከተመለከት ነው እነዚህ ነገሮች ተሳስረውበታል ብሎ የማመንና እሱን ለመግለጽ የተሞከረበት ነው። በዛ ዘመን የነበሩ የሙዚቃ ኦርኬስትራዎች በራሳቸው የነበራቸው ሚና ቀላል አይደለም። ሙዚቀኞችም የሀገር ውስጥ ሙዚቀኞች በጣም ብዙ አሉ። ከዛ ውጪ ደግሞ የኢትዮጵያ የሙዚቃ ኢንዱስትሪ ውስጥ ደግሞ ከውጪ የመጡ ባለሙያዎችም ጭምር የራሳቸውን ማስተዋጽኦ አድርገዋል። እነሱንም የተቃቀስክበትም ቦታዎች አሉ መጽሐፉ ላይና እስቲ ስለዚህ ማውራይ። ከውጪ መጡ እንደላቸው የውጪ ዜጎች የራሳቸው ሚና ነበራቸው ለና ምናለን። ስለዚህ የውጭ ዜጎችን ስናነሳ ምናልባት 1500 ዓመት ወደኋላ ልንሄድ እንችላለን። በዋናው ታሪክ ውስጥ ግን ቢያንስ በኢትዮጵያ ዘመናዊ ሙዚቃ ታሪክ ውስጥ መካከለኛው ዘመን ላይ እንግዲህ እነ ልብነ ድንግል ንጉስ ልብነ ድንግልን ሲያገኙ ፖርቹጋላውያን የተለያዩ ሙዚቃ መሳሪያዎችን ሲሰጡ ነበረ። በኋላ ደግሞ እያደገ ሄዶ እንግዲህ 1916 ላይ ልዑል አልጋ ወራሽ ተፈሪ መኮንን ቀዳማዊ ኃይለ ሥላሴ ከመባላቸው በፊት ወደ ኢየሩሳሌም ሄደው 40 ልጆችን ይዘው ይመጣሉ። 40ዎቹ የአርመን ተወላጆች ወደ ኢትዮጵያ ይዘው ከመጡ በኋላ እነዚህ 40 ልጆች በጎዳና ላይ ትርኢት ሙዚቃን በማቅረብ ትልቁን እንቅስቃሴና ትልቁን መነጋጋት ኢትዮጵያውያን ሙዚቃን የሚያዩበትን መንገድ ከተናቀ ሙያነት ባለፈ የሙዚቃ መሳሪያን ይዘው ጎዳና ላይ ሲጫወቱ ሲያቀርቡ በማየት በኩል ብዙ መነሳሳትን ፈጥረዋል። ስለዚህ የውጭ ዜጎችን ስናነሳም እነዚህንም እናነሳለን። በግለሰብ ደረጃ ግን እንግዲህ እነ ኬቮርክ ናልቫንዲያን፣ ሙሴን ርሲስ ናልቫንዲያን መምጣት በኢትዮጵያ ሙዚቃ ውስጥ በጣም ጉልህ ሚና ነበረው ተብሎ ይታመናል። እነዚህ ሰዎች 1916 ተከትለው የመጡ ናቸው። ኬቮርክ አርመኖች ጋር የመጀመሪያዎቹ አርመኖች ጋር ከመጡት አሰልጣኞች ነው። ኬቮርክ ናልቫንዲያን በኢትዮጵያ ቲያትር ውስጥ እነ ጎንደሬ በጋሻውን የመሰሉ ስራዎች ላይ እነሱን የሰራ ነው። በሙዚቃው በኩል ብዙ ሙዚቃዎችን የደረሰ ነው። የኢትዮጵያ ሕዝብ የመጀመሪያው መዝሙር ሲሰራ ተሳትፎ ያለው ሰው ነው። ስለዚህ የመጀመሪያው መዝሙር ድረስ በመሳተፍና ጉልህ አስተዋጽኦ በማድረግ በኩል አስተዋጽኦ አለው ብለን እናምናለን። በቀዳማዊ ኃይለ ሥላሴ ብቻ ሳይሆን በደርግ ዘመንም ደግሞ ከተመለከት ነው አሁንም ያው የአንድ ሀገር ሙዚቃ ላይ መገለጫ ከሚባሉት መካከል የሕዝብ መዝሙር አንዱ ነው። እሱም ላይ እንደዚሁ ሙሴን ርሲስ ናልቫንዲያን እናገኛቸዋለን። ቀዳማዊ ኃይለ ሥላሴ ፖሊስ ኦርኬስትራ፣ ከዛ ባለፈ ደግሞ የኳየር ወይም ህብረ ዝማሬ ሙዚቃ ቡድኖችን በማደራጀት በጣም ትልቅ አስተዋጽኦ ነበራቸው። በየጊዜው ደግሞ እንግዲህ የመጡ ጥቂት ዓመታትም የቆዩ ቢሆኑ የውጭ ዜጎች በየክፍሉ ብዙ አስተዋጽኦ አድርገዋል። በተለይ የፖሊስ ሙዚቃ ክፍል ሲዋቀርና ሲምፎኒ ሙዚቃ በአፍሪካ የመጀመሪያው ነው ይባላል። በጥቁር አፍሪካውያን የመጀመሪያው ሲምፎኒ ኦርኬስትራ ነው ይባላል። እሱን በማደራጀት በኩልም ትልቅ ሚና ነበራቸው። እዚህ ውስጥ እንግዲህ በጣም በርከት ያሉ የውጭ ዜጎችን እናገኛለን፣ በተጫዋችነትም ክፍሉን በማደራጀት ደረጃ እና የውጭ ዜጎች ውለታ አለበት ብያምናለ ኢትዮጵያ ሙዚቃ እንዳልኩ ወደኋላ ከዛ ከሰለሞናዊ ስሮ መንግስት መነሻ እስከ በኋላ እስከ ቅድመ አብዮቱ ድረስ በነበረው ሂደት ውስጥ በጣም ጉልህ ሚና ነበራቸው።
መጽሐፍ የበለጠ በደንብ ለማዘጋጀት ከረዱ አጋጣሚዎች መካከል እንግዲህ በተስታ በዜማ ላይ የነበረ ጊዜ ነው ቆይታ ነው። ከዛ ባለፈ ግን የኢትዮጵያ ሬዲዮ የድምጽ ክምችት የነበረው አስተዋጽኦ እንዲህ በቀላሉ ቢታይ አይመስለኝም። አዎ ምንም ጥርጥር የለውም። ስለውጭ ሀገር የሙዚቃ ሰዎች ብዙ ነገር ማግኘት ይቻላል። ጎግል ላይ ጽፍ የሆኑ ሰዎችን በቀላሉ ብዙ ታገኛለህ። ኢትዮጵያ ላይ አንድ ትልቅ ድምጻዊን ብታስብ በተስታሽ መረጃ ነው የምታገኘው። ሙዚቃችን በአራት እግሩ እንዲቆም ካደረገ ወይም ደግሞ ቤት ነው ካልን የኢትዮጵያ ሙዚቃ ታሪክ እዛ ውስጥ ብዙ ሰዎች ያሉ ካል ጡቡ ነው ያቆሙ ምሰሶ ነው ያቆሙ 40 ያህል የሙዚቃ ሰዎች የህይወት ታሪክና ስራዎቻቸው ለማቅረብ ተሞክሯል እና ይህንን ካል ኢትዮጵያ ሬዲዮ አታስበው። የመጀመሪያ ጉዳይ ይሄ ነው። ከዛ ውጭ የኢትዮጵያ ሙዚቃ ላይ የመረጃ ክፍተት አለ። በውጭ ዓለም ዲስኮግራፊ የሚባል አለ። የሙዚቃው መረጃ ማን ሰራው፣ እንዴት ተሰራ፣ አቀናባሪው፣ ዜማው፣ ድምፃዊ፣ እንዲህ አይነት ነገሮች የተለመዱ ናቸው። ያጀበው ኦርኬስትራ እኚህ ሀገር ብዙ አይደለም። ቢያንስ ወደ 1000 የሚጠጉ ሙዚቃዎች እስከ 1966 የተሰሩት እነዚህ የሙዚቃ ሙሉ መረጃቸውን ለማቅረብ ሙከራ ተደርጓል። ጊዜውን ዓመተ ምሕረቱን በኢትዮጵያ ሙዚቃ ውስጥ ደግሞ ከፊት ያሉ ሰዎች ብቻ ናቸው የሚታወቁ፣ ከጀርባ ያሉ ሰዎች አይታወቁም። ስለዚህ ከዛ ጀርባ ያሉ እነማን ናቸው የሚለውን ምናልባት የመጽሐፉ የመጨረሻ ገጾች ይህንን ሰነድ የያዙ ናቸው በሰንጠረዥ ደረጃ እና በዚህም ውስጥ የተለያዩ ግለሰቦች ጥናትና ምርምሮች እንዳሉ ሆነው የኢትዮጵያ ሬዲዮና ቴሌቪዥን ድርጅት ያሁኑ ደግሞ የኢቢሲ አርካይቭ ትልቁን ውለታ ውሏል እና እንደውም በዚህ አጋጣሚ ማመስገን እፈልጋለሁ። እየሰራሁ ላገኘሁት እድል ማመስገን አለብኝ። በጣም የተለያዩ ታሪኮች አሉ፣ በደንብ የሚነገሩ በደንብ ሀሳቦቻቸው በራሱ የተለየ ስሜት የሚሰጡና ለምሳሌ በሙዚቃ ቀብሩን ያጀበ ጀብደኛ የሚል አንድ ሀሳብ አለ። ማን ነው? ምንድን ነው? ትንሽ ነገራቸው ስለስ ይሄ ታሪክ ያሰፋ ባተ ታሪክ ነው። ህይወቱ ካለፈ በኋላ ቀብሩ ሊፈጸም ወደ ጊዮርጊስ ሲሄድ ጊዮርጊስ አደባባይ ላይ የነበረው የድምፅ ማጉያ አጋጣሚ ሆኖ ሙዚቃ እያጫወተ የነበረው ያሰፋ ባተ ነው። ሰዎች ያሰፋን አስከሬን ይዘው እየሄዱ እዛ አደባባይ ላይ ተከፍቶ የነበረው ደግሞ ያሰፋ ባተ ሙዚቃ ነው እና እንግዲህ ቀብሩ ላይ የእሱ ሙዚቃ ራሱ አጃቢ ነበር እና እንደውም ድብልቅልቅ ያለ ነው። አንዳንድ ህይወት እንደዚህ ነው። እዛ ያሉ ሰዎች እንግዲህ ጌታቸው ደስታ ሙዚቃውን የጋበዘው ጋዜጠኛ ማለት ነው ይህንን አያውቅም። ያው እሱ እዚህ ያሉት ሰው ደግሞ ያንን ሙዚቃ የተጫወተው ሰው አጋጣሚ ሆኖ እንግዲህ እሱ ቀብሩ ሊፈጸም አስከሬኑ ወደ ጊዮርጊስ እየሄደ ነበረ። ስለዚህ በራሱ ቀብር ላይ ራሱ ሙዚቃ የተሰማለት ሰው የሚለውን እንግዲህ ትንሽ ተቀይጦ ለርዕስ ሳቢ እንዲሆን ለማድረግ ተሞክሮ እየወጣ ነው። የከተማው መናኝ ዘጠናዎቹ ላይ የኤልያስ መልካን የሙዚቃ ፍልስፍና ጉዞ የሚያሳይ ነው። እዚህ ጋር ደግሞ ስንመጣ እንግዲህ እስከ 1966 ያለውን ጊዜ ነው እና በመሀል ያለውን ዜና የሚገልጽ መጽሐፍ ለመጽሐፍ አስበሃል በቀጣይ ወይ? አላስብም። በዚህ አጋጣሚ ሁለቱም የሚያስታርቅ አንድ ሰው ይመጣል ብዬ አምናለሁ። ኦፍኮርስ ዘጠናዎችም ስልሳዎቹም ላይ ሙከራዎች ናቸው። እንደምታውቀው አንድ ሰው ብቻውን ብዙ ነገር አይሞላም። እኔ በገባኝ ነው። አንዳንዴ ደግሞ ታሪክ እንደ ተራኪው ይለያያል። ስለዚህ እኔ በተረዳሁት እና ባገኘሁት መረጃ ልክ ነው እስከ 1966 ያለውንም ለመስራት የሞከርኩት። ከዛ በፊት እንግዲህ የተለያዩ ሰዎች ከ1966 ያለውን በወፍ በረን ለማንሳት ሞክረዋል። ለመመረቂያም በተለያየ መንገድ ለማንሳት ሞክረዋል። እኔ እንግዲህ በተረዳሁት መንገድ ያን ሁሉ አይቼ ኢንተርቪዎችን ሰምቼ በንባብም በምንም ይሄ ኢትዮጵያ ሙዚቃ መልክ ይሄ ነው ብያለሁ። ነገ ሌላ ሰው መጥቶ መረጃዎችን አጣርቶ ምን ብሎ የኢትዮጵያ ሙዚቃ ደግሞ የጎደለው አለ የሚጨመረውን ጨምሮ የሚቀነሰውን ቀንሶ ጣጣውን ያለቀ አይደለም ታሪክ ስለሚሆን ነገ በሚመጣ መረጃ ላይ ደግሞ የተሻለ ነገር ይሰራል ብዬ አምናለሁ። በክርክር ውስጥ ብዙ ነገር ይገኛል ብዬ አምናለሁ። ዘጠናዎቹም ላይ ኤልያስን ሀሳብ አደረግ ነው እንጂ ተመሳሳይ ነገር ነው። ገብተዋል ነው። በዋነኝነት ግን ያው እስከ 1966 እስከ 83 ያለውን ደግሞ አንዱ በተለይ ዘመነ ደርግን ራሱን የቻለ ትልቅ ነው እና እሱን እንግዲህ የተሻለ ደግሞ ከነዚህ መጽሐፍ ተነስቶ ቀጣዩን ልስራ ሚል ይኖራል። አይ እነዚህ መጽሐፍ ላይ የጎደለ ነገር አለ ብሎ የሚመጣ ሰው ይኖራል። እኔ ጋር ብዙ ቅዱ የለም። በዚህ አጋጣሚ ደግሞ እስኪ ከዚህ ተነስቶ ሌላው እንዲቀጥል ጋብዛል። ስለሰጠህን ጊዜ በጣም አድርገን እናመሰግናለን። በቀጣይም ደግሞ በሌሎች ስራዎች እንጠብቃለን ወደፊት። ይሄ መጽሐፍ ደግሞ ልክ እንደ የከተማው መናኝ በደንብ
የሚወደድ ስራ እንደሚሆን ተስፋ እናደርጋለን። ምክንያቱም ብዙ በቀላሉ የማይገኙ ጉዳዮችን በደንብ አካቶ ይዟልና ተመልካቾቻችን የመጽሐፍ ቢያነቡ በዘመኑ የነበረውን የኢትዮጵያ የሙዚቃ ሂደትና ጉዞን በደንብ ለመረዳትም ጥሩ አማራጭ ተጣጥቷል ብለን እናስባለን። ስለነበረን ቆይታ አመሰግናለሁ። ይነገር ተመልካቾቻችን የእጅ ከመዝግጅታችን የዛሬው በዚያ በቃል። ስለነበረን ቆይታ እናመሰግናለን።